ምስጋና ይግባው እንኳን ለአድዋ የድል በዓል 126ኛ ዓመት በሰላም አደረሳችሁ ማለት እንፈልጋለን። የአድዋ የድል በዓል ስናከብር እንደ ሀገር በሀገራችን የገጠሙን ወራሮች ነፃነታችን እንደማንኛውም አፍሪካ ሀገር ለዓለም ነጥቅ በአንድነታችን ባህላችን ክብራችን አስጠብቀን አባቶቻችን ሞተው የአባቶቻችን ልጆች ዛሬ ላይ በአፍሪካ ኩራት ለአፍሪካ ተምሳሌት የጥቁር ህዝቦች አርያ ሆነን እንድንቀጥል አድርገዋል። በሌላ መንገድ የአድዋ ድል በኢትዮጵያ ሲከበር የነፃነት ድል አለ። ነፃነት ለጥቁር አፍሪካውያን ለሌሎች በቅኝ ግዛት ለተያዙ ምዕራባውያን አገሮች እንጂ ለኢትዮጵያ ህዝብ ነፃነት ሳይሆን ታግለው ያለምንም እጅ መስጠት ግን መስዋዕት ሆኖ ድል ያደረጉና የአድዋ በዓል በኢትዮጵያ ድል እንጂ ነፃነት አይደለም የሚለው በደንብ ትኩረት ሊሰጡ ይገባል። አገራችን ከኢትዮጵያ ሉዓላዊነት ማስከበር ማንነት ማልማ ለሌሎች ሀገሮች በመስረት የሌሎችን ሀገሮች ነፃነት እና መብት ያስከበረች ለራሷ ብቻ ሳይሆን ለሌሎች አፍሪካውያን እና የዓለም ሀገራት ተምሳሌት በመሆን ከወራሪ እና ተስፋፊ ኃይሎች ነፃ ያወጡ ኢትዮጵያውያን ያሉባት ሀገር ስለሆነች ኢትዮጵያ እንደ ሀገር ተከብራ ካፍራ እንድትኖር ያደረገው የጥንት ጀግኖች እና አርበኞች ተጋድሎና ለእነዚህ ሰዎች ትልቅና ክብር ይገባቸዋል። በመቀጠል እኛ
ከቀደም ታባት አርበኞች መለማራቸው ብዙ ነገሮች አሉ። እነዚህ አባት አርበኞች በዘመኑ ለለውጥ ከፈሩ ለመሰዋትነት ሆኖ ቢለው በደንብ መመርመር መረዳት ያስፈልጋል። ሀገር ከማንም በላይ ነው። ማንነት ከማንም በላይ ነው። ባህል ከማንም በላይ ነው። ስለዚህ ጥቂቶቹ ሙተን ብዙሃን ኢትዮጵያን ማኖር አለብን። ድላችንን ለባንም አሳልፈን መስጠት የለብንም ብለው መሰዋት የከፈሉት ለምንድን ነው የሚለው ያመኑ ትውልድ እንዲመረምር እንዲረዳ ማድረግ ያስፈል ለመሆኑ ጥረት የሚያደርገውን ኃይል በመጣበት መልሶ መስደር ሳይሆን እዛው እንዲደመሰስ በማድረግ ትልቅ ሚና እየተጫወቱ ያሉ የእናንተን ፈር እየተከተሉ ያሉ ምርጥ ወጣት አርበኞች የተፈጠሩ ስለሆነ እነሱ የእናንተን ፈር በመከተላቸው ምስጋና ይገባቸዋል። የኢትዮጵያን አባት አርበኞች እና ጀግኖች አሁንም በአሁኑ ትውልድ ያለ የተጻፈ መሆኑን ያረጋገጡባቸው ብዙ አብነቶች አሉ። ከሩቅ ሳለች በቅርብ አብሮ ሲመራን ሲያስተባብረን የቆየው የትግራይ አወራሪ ቡድን ከአሁን በፊት ያደረሰው ጥፋት ከአሁን በፊት ያደረሰው በደል ሳይበቃው ቀርቶ አሁን ደግሞ ከእኔ ውጭ ኢትዮጵያ የምትባል ሀገር ልትኖር አትችልም እድል የላትም በማለት ከፍተኛ የሆነ የጥቃት ወረራ ካሄዱበት ወረራው ሰዎችን መግደል ብቻ ሳይሆን የተረፉትንም ሀብት ንብረት የሚችለውን ተሸክሞ ማይችለውን ደግሞ እዛው እያቃጠለና እያወደደ በመሄድ ታላቁን የአማራ ሕዝብ አንገት እንዲደፋ ታላቁን የአፋር ሕዝብ አንገት እንዲደፋ በማድረግ ጥረት ተደርጎ በዚህ የእናንተ ልጆች የእናንተ ታናሾች ትላንት አባቶቻችን እናቶቻችን ያስረከቡንን ሀገር ለማንም ወራሪ አሳልፈን አንሰጥም በማለት መስዋዕትነት ከፍለው ያን የመጣ ወራሪ ኃይል በመጣበት እንዲመለስ አድርጓል። ደማቸውን አጥንታቸውን ከስክሰዋል። ግን ታላቅ ታሪክ ጽፈዋል። ለዚህም በተለይ አቸፈር ህዝብ፣ የሰሜን አቸፈር ህዝብ፣ የደቡብ አቸፈር ህዝብ፣ የዱሬቴ ከተማ ህዝብ ከ700 በላይ ሰራዊት በማጥመው ያ 700 በላይ ሰራዊት የታጠቀው ያልታጠቀው ያለው መሳሪያው የግሉ የመንግስቱ የሌለው ደግሞ ጎራዴና ጋሻ በመያዝ አብሮ ዘምቶ አብዛኛው የዘመተው ኃይላችን በጋሻና ምሽግ ላይ አቸፈር ከአማሮ ውስጥ ደግሞ ጎላ ብሎ እንዲጻፍ አቸፈር ብሎ ስም ከአሁኑም በፊት ታላቅ ነው። ዛሬም ደግሞ ታላቅነቱን ያስመሰከረ ሚሊሻ በማዝመት የእናንተን ታሪክ ከትላንት በስቲያ ደግመዋልና ለእነዚህ ጋሽና ዘማቾች ምስጋና ይገባቸው። የጀግና ልጅ ጀግና ነው እንደሚሉት የእናንተ ልጆች መረቃችሁ ሰዳችኋቸው መስዋዕትነት የተከፈለ ቢሆን ግን ዋናውና ትልቁን ዓላማ በድል ተወጥቶ መጥቷል። ሌላው ሀገራችን ዛሬ ታሪክ እየሰራች ኢትዮጵያ ቅድም እንደገለጹት ከአሁን በፊት የነበሩ ወራሪዎች ስሟ ታሪኳ እንዲዛበብ ማለት ከአሁን በፊት የነበረው የሺ ዓመታት ታሪክ በተለይ በአማራው ላይ ተዛውቶ እንዲተረጎም በማድረግ ታሪክ አልባ ያደርጉ የነበሩ ሰዎች አሁንም በዘረፉ ገንዘብ ከውጭ አምላኪ ወይ ደግሞ ከውጭ ራሳቸውን እንደ ታላቅ ሊቆጥሩ እንደ አሜሪካ እና መሰል አይነት ሀገሮች ጋር በመመሳጠር እና የጋራ ሀሳብ በመያዝ ሀገራችን እንድትፈራርስ ህዝቦቿ ድራ እንዲሰደዱ ለማድረግ በጣም ከፍተኛ ስራ ይሰራል። ኢትዮጵያ አሁን ላይ በጣም በከፍተኛ ችግር ውስጥ ያለች ሀገር ነው። ያለን ችግር ተቋቁሞ ሀገርን ከመፍረስ ለማዳን ደግሞ የምታዩትን ስራ እየተሰራ በዚህ ችግር ውስጥ ነው።
ከሶስት ሚሊዮን በላይ ህዝብ ይተራ እየተሰደደ በዛ በዚህ ጦርነት እየተሰደደ ግን ያንን ተቋቁሞ ህዝባችንና መንግስታችን አይሰሩትም አይችሉትም የተባለው ታላቁ የህዳሴ ግድብ ተቋቁሞ ችግሩን እንደ ችግር ሰርሶን ነጥሶ ነው ዛሬ ላይ የመጀመሪያውን የኃይል ማመንጨት ስራ እንዲሰራ የአባይ ግድብ አድርጓልና ይህ የእናንተም ኪስ የሁላችንም ኪስ የእናንተም ድካም የሁላችንም ድካም ነውና የአባይ ግድብን እውን አያደርጉም። እነዚህ ሰዎች መፎከር ነው እንጂ አቅም የላቸውም እውቀት የላቸውም ገንዘብ የላቸውም እያሉ ይሳለቁብ እንደነበሩ ሀገሮች ትልቅ ምላሽ ሰጥቷልና በድጋሚ እንኳን ደስ አላችሁ ማለት ነው። ስለዚህ ኢትዮጵያውያን ከአሁን በፊት ይዘውት የመጡትን ወኔ ታሪክ በማስቀጠል ነገር ከነገ ወዲያ ታሪክ መስራታችን እንቀጥላለን። ተተኪው ትውልድ ከእነዚህ አባት አርበኞች እናት አርበኞች ታሪክን መመርመር ያስፈልጋል። ታሪክን መረዳት ያስፈልጋል። ነገሮችን በሰከነ መልኩ በምክንያታዊነት ቆም ብሎ ሰከን ብሎ አዳምጦ ለዛ ምላሽ መስጠት ያስፈልጋል። አባቶቻችን የገጠሙት በጦርና በጎራዴ በከባድ መሳሪያና በቴክኖሎጂ ተደግፎ ከመጣው የጣሊያን ወራሪ ጋር በዛ ወቅት እንግዲህ አይደለም ክላሽ መትረየስ ኢትዮጵያ ውስጥ መደበኛ የሚባለው የቃታ የቅጃ ብረት መሳሪያ እንኳ በአግባቡ የለም። ነገር ግን ብዙ መስዋዕት ነው ነውና እዚህ ያደረሱ ለእነዚህ ሰዎች ክብር በመስጠት እነሱን በመንከባከብ ታሪክን ከእነሱ በውል በመረዳት አገርን እንዴት አድርጎ ጠብቆ ማሻገር የሚቻል መሆኑ ከእነሱ በመገንዘብ ነገ የጀመራችሁትን ታሪክ የመስራት ሂደት አሻራ ማሳረፍ አጠናክራችሁ እንድትቀጥሉ አደራ ማለት ፈልጋለሁ። የዛሬው የአባት አርበኞች የአድዋን ድል በዓል አከባበር በዚህ መልኩ በማረም በደመቀ መልኩ ተገኝተን እኛም እንድንታደል እድሉን በማግኘታችን እጅግ በጣም እናመሰግናለን። ኢትዮጵያ ለዘላለም ትኑር። አመሰግናለሁ።